አንዳንድ ጊዜ እንግዲህ ለነናገር የፈለግነውና ካፋችን የሚወጣው ብዙ ጊዜ አይገናኝም አይደል? ውስጣችን የሆነ ነገር መናገር ይፈልጋል ግን አንደበታችን በተለያየ ምክንያቶች ሐሳብ ቀይሮ ያወጣልና እነን እናሳይበት አስተርጓሚ ድራማችን ቆየት አለን ከሰራ ትንሽ ቆየት ብለናል ለኔም ፕሮግራም ካስተላለፍን ዛሬ እንሰራለን በድራማ መልክ ወይም በጨዋታ መልክ መልክት እናስተላለፍ ለምሳሌ እንዴት ነው አሁን አንደበታችን እስቲ ለምሳሌ አስፊቲ ዛሬ በስማ በጣም ነው ያማረብ በስማ እንደ ዛሬ አስጠልተኝ አታቀፍ እንደዛ አይደል በውስጥ አዎ በውስጥሽ ሊያኑ ምትይ ሊናገረው ሌላ ነው የሚናገረው ስለዚህ አጠራለሽ ድራማለሽ ይሄንን መልከት አዎ በጣም ጥሩ አብረን እንከታተል አሁንም መልካም ቆይታ መልካም ዕለት ሰንበት መቅዲ ፎቶ ይሞሽ ለካልኩ በስማ አንቺ የዛሬ ስንት አመት የተነሳ ነው ፎቶ ጥሎም ወይኔ አንቺ ግን እግዚአብሔር ፊሊፕስ ነሽ ምንም እንኳን ተቀየርሽም ይሁን ቁጭ እንዳልሽ ነሽ አንቺ ብትሆኚ ጭራሽ እንኳን እንደውልሽ አትመስም ከዚህ ፎቶ ቆመ ምንም አትለይ ወዴት ወዴት ጋንድ ፎቶ አለ ደሞ የግቢ በጣም ነው የሚገርመኝ ይሁንሽ ወይኔ ጉዴ ለነገሩ አንቺም እኮ በቃ ቤቢ ነው ያደረሽ ጭራሽ ነው አትመስም አዎ ያው ስፖርትም ሰራለሁ አልፋልፎ ደግሞ ዳይት ማድረጋለሁ ምግቤንም እጠነቀቃለሁ አንቺም ለዛ ይመስለኛል እኮ አዎ ሰው ማንን ይመስላል ቢሉ ኑሮው እና እኔ ልበይ ነው ልትበላይ ነው ይሄ ጥቅምት ብርድማ ልጆቹን ሆድ ለቀቀባቸው ናፍቂ እቺ ግቢ አብራኔ ተማራችሁ ሊያላታር አሁን በላችሁ አይደል እኔ ምን እንደምሻለኝ ልጆቹ አንዳይሆኑ እንዴ ወይኔ እንደዛ ምታምር ልጅ ደናናሽ ወይ ልቀመጥ ብለሽ ነው አረፍ በከይት የመጣሽ ነው ከመንገድ ይችልሽ ነይ ነይ አከተም ቤት የመጣሽ ትምህርት ቤት ወስጄ ወይኔ ሊያዬ በጣም አምሮብሻል ስንት ጊዜያችን ከተገናኘን ደናናሽ ሰብርብሻል በጣም ወይ ማማር በጣም ተጎሳቁረሻል እያሉሽ ቶሎ ሞለድ ጥቁሙ ይሄ ነው እንዴ በጣም እንጂ በጣም ልጆችሽ እኮ ነው የራስ ቤቶች ነው መስልሽ በጣም አያማምርልሽ ልጆችሽ ናቸው ልጆቼ ናቸው ሰይ አንድ እንኳን በስነ ስርዓቱ ሳታሳድጊ ምን ያስፈለፍልሻል ነው የሚሉሽ አሁንም ነፍሰቱንሽ አዎ ይሄንን እንኳን ብዙ አስበይበት አይደለም እንኳን ደስ ያለሽ ግን እንኳን አብሮ ደስ አልደሻቸው በቃ ጓደኞችሽም የምትበላው ይላት የምትከናነበው አማራት ነው የሚሉሽ ዝምበል ዴ ምን ልሆንልህ ከዚህ በላይ ምን አርጊ ነው የምትለኝ እስቲ ፈችልኝ እሺ እሺ ጫንቆታልስ ሆድሽን እንዳይነካሽ ለያይስ ምን ፈልገ ነው ወይ ለያይ ያንቺ እስቲ ቁጭ በይ ቆሚ ስልሽ ቆሚ ዝም ብለሽ ወይ ደስ ይላል በጣም ልጅ እኮ የራሱን እድል ይዞ ይመጣል እንኳን ደስ አለሽ ለያይ እንኳን አብሮ ደስ አለ አዎ እኔ ልጆቼ በረከቶቼ ናቸው ጥሩ ነው ይሁን ጥሩ ነው ያው ልጅ የራሱን እድል ይዞ ይመጣል አይደል የሚባለው ይሁን እንዴ እንጠጭ ምን አይነቷ የክፍለ ዘመኗ ፋራነሽ ባናት ባራቱ የምትወልጁ እናንተ ቤት የቤተሰብ ምጣኔ የለም ወይ ነው እኮ የሚሉሽ ልጅ ጥሩ ነው የራሱን እድል ይዞ ይመጣል እውነት ነው ማን ያውቃል አንቺም እኮ የተሻለ እድል ይዞልሽ የሚመጣ ይሆን እውነት ነው ታይ ባክሽ የራስሽን እድል አበላሽተሽ የህፃናቶቹን ማበላሸቱ ጠፍቶሽ ነው አሁን እኔ ምንም ያየ ቆይ ከካምፓስ ከወጣን በኋላ ጥሩ ስራ ይዘሽ ነበር አይደል ነበራ ልጆች መጡ በቃ ሁሉም ነገር ቆመ ለነሱ ስል ነው ቶሎ መውለዴ ስራውንም እንዳቆም አደረገኝ አረጎ በዚህሽ ልጅ ማሳደግ ራሱ እኮ በጣም ትልቅ ስራ ነው ወዝነሽ በጣም በላይ ወልሻቸው ደግሞ ወንድምህት የራሱን ይፈልጋልና አመጣጥነሽ በደንብ ነው ወለድሽ አዎ በጣም በገዛ ፍቃድሽ ትፈለፊና በነሱ ምክንያት ይባልልኛልና ወይኔ ምለው አንቺ ነሽ እነሱ ናቸው የወለዱሽ ይያሉሽ ነው ለነሱ ያልከፈልኩት መስዋዕትነት የለም ስሙን ቄስ ይጥራውና አንድ ቄስ ያባታላቸው ካርፎ ቤቱ ይቀመጣል ብዬ በልጅ መያዜ ነበር በኔ ቤት እሱም ጥሎ ይንጠፋ ሆነ ራጥልቅሽ ይጣላትሽ አልቅስ እየራሳችን እድል ይዘው ይመጣል አይዞሽ ነጋር ደው ደግሞ መቼም ማፍ ቢፈቱ የሚኮሩብሽ እናት ነው የምትሆኚው አታልቅሽ ሰውን ቄስ ይጥራው አረ በደንብ አልቅሽ
እኔ ምለው ትዳር በፍቅር እንጂ ልጆች አብዝቶ በመውለድ ነው የሚታሰረው ያለሽ ማን ነው የኛ ቂል ነው የሚሉሽ ሊያየና ባለቤትሽ አሁን አብሮሽ ይለ አብሮኝ የለም እንዳልኩሽ በልጅ ይታሰራል ብዬ በላይ በላይ በወልድም ምንም እሱ ብቻዬን ልጆቼን ማሳድገው ጥሩ ዘዴ ነው ብዙ ጊዜ ባሎች እንደዚህ በልጅ ነው የሚታሰሩት ልካርከሻ ልጆቹ ሲናፍቁት እኮ መምጣቱ አይቀርም ይመጣ ይሆናል ይሄን ብቻ አወራው እኮ እንዴት ናችሁ እናንተ ሆዴን አትርገጠኝ እግዚአብሔር መስገንኛ ማግብተን አንዳንድ ልጆች ወልደናል ምን ነው ታዲያ አንዳንድ ማስተርሳችንም ቀጠለ አንድ ላይ እየተማርናል ሴትም ኮልዳቹ ወንድም ኮልዳቹ ሴት ያስፈልጋቸዋል ምን ነው ባንድ ብቻ አይ ሊያዬ ለልጅቷም ወንድም ለሱም እህት ከመስፈልጉ በፊት እኮ የተመጣጠነ ምግብ ያስፈልጋል እስቲ ከቀፊያት ቁጭ በይ ታዲያ ቁጭ ማከለሽ ሱማግ ልጅ ማሳደግ ብዙ ኃላፊነት አለው የተሻለ ኑሮ የተሻለ ትምህርት ያስፈልጋቸዋል እሱን ለማድረግ ደግሞ ያው የተሻለ ገቢ ስለሚያስፈልግ ትምርታችንን ቀጥለን ማስተርሳችንን እየተማርን ነው እንደ እግዚአብሔር ፍቃድ እሱን ስንጨርስ ያው ለመውለድ አቀደናል በቅድ አይደል ሁሉ ነገር የሚሆነው አስበናል እንደዛ አዎ ልጅ ቢበዛ እንግዲህ ምን ትርጉም አለው ብለሽ ነው ያው ያንዱን እድል ይቀማል እንጂ ተረጋግተሽ ማሳደግ አትችይም ሊያይ አላልኩሽ አሁን ገና ይልባቸውን ነገሩሽ እናንተ ግን በጣም ምትገርሙናችሁ ጓደኞቼ መስላችሁ ነበር አመሰግናለሁ እንዴ ወዴት ትጂ ነው ተቃጣይ ቆይ እንጂ ሊያ ልጆቹ ቢያንስ ሳይሉ ከትምፈት ማድ ለምታሽ አራ የሚበላ ነገር አይዞሽ አረቀስ በይ ልጁ ምን አረገ በቃ በቃ ልጅው አልተወለደ ለምንድነው ተሰቃዩ ልጁ በቃኝ በቃ ሰደዚህ ምድር ለራሳቸው ነይ ሊያ አንቺ ልጅ ጋር ተራሳሻት እኮ በጣም ነው ማመሰግነው በቃ አላችሁ የሆነ ነገር እንኳን ትወልጂ እንመጣለን ባይሆን አይዞሽ ወይ የደብደብች ይዛቻት ይሉ ወይ ማማት ልጆቹን እኮ ቀጥቅጣጫ ሰጫቸው በእናትሽ ወይኔ ምን አጠፉ ፈልጓል ተወለዱ እኔ መሰለሽ ልጅ እንደዚህ ሆታ ሁሉ ተበለሻሽቶ በጣም በእናትሽ ልጅ በረከት ይዞ ይመጣል እየተባለ አንዱ ባንዱ ላይ እየተወለደ አቅዱ ሞደስ ይቻል በጣም ለዛው በዚህ በሰለጠነ ዘመን ሁሉ ነገር ባለበት ሁላችንም እንግዲህ ባሎቻችን ምን ይዞ በዚህ መንገድ ይመሰናል ግን ወደውና ፈቅዶ ባልመጡት ልጆች ማከን እንደዚህ አይነት ነገር በጣም ነው የሚያስጠላው እንዴ በጣም እንጂ በእናትሽ የተሻለ ነገር የተሻለ ትብርት የተሻለ ምግብ ያስፈልጋቸው ጭራሽ ያለቅድ ወልደናቸው እነሱን ማሰቃየት ማሳቀቅ በጣም ነው የሚገርመው እንዴት ነው የምታናደደው ሳን ንብላ አሁን አንቺ መኪና ነው ዳዳ የት ንብላ እሺ የት ንብላ እኔ ነኝ ጋብዝሽ ዛሬ ነይ ባለፈው ተጋብዘሻ እንዴ